እንዴ እ አምራሉ አራስ ወጣልኝ ይችል ምን ይተው አንቺ ሰው ቦታ ምን ሰራለሽ ቆይ እንዴት እንደሚመቻየም እንዴት እንደብሽከረከርበት አረ በስመ አብ ቀስ በቀስ እንቁላል በእግሩ ሄዳል አሉ አየ አረ ሰላም በተመልካችሁ መጀመር ሰላም ሰላም ጤና ይስጥልኝ እንደምናችሁ ደህና ናችሁ እኔ ደህና ነኝ እግዚአብሔር ይመስገን ይኸው ዛሬ ፕሮግራም መሪ ነኝ እሺ እኔ እዚ ጥያቄ አስተያየት ያላችሁ ሰዎች ይቀበላሉ እንደምታዩ ዘናብ ትንሽ ጉንፋን አሞኛል ድምጼ ጎርነን ብሏል ሳቄም ቀንሳል እንዴት ናችሁ ባል እንዴት ነው ባል ደርሳል እንቁጣጣሽ እንኳን መጣሽ ባበቦች መሃል ነሽ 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 ብዬ ጀመር ያጀምሻል እን ቬሎ ካለበስኩ ይያልሽ ነበር ያው ቬሎ በጣም ደስ ይላል ግን መልበስ ፈልጋለሁ ያው ባል የለውም የቬሎ ያለ ባል ለበስ እንዴ ያለ ባል ለብሽ ራስ ይፈርሽሽ ብዬ መነሳት ፈልሌውስኪ መልበስ ፈልጋለሁ እናንተ ከፈቀዳችሁልኝ እኔ ደስ ይለኛል በለብሰው ፎቶ እናንሳት ነው ያምርሽ ነው ግን ማርያም መልበስ ፈልጋለሁ የውነት አጣምነኝ ማለት ስምን እንኳን አጣምነኝ ቢያንስ ስለዚህ ትነሻለሽ በሱ አዎ አዎ በጣም እሺ ልልበሰው ደስ ይላል ልልበሰው ፍቃደኛ ከሆናችሁ ልልበሰው ከዛን እንዲሽከረከረበታል በቬሎ ራሱ እንዴት እንደሚለበስ አልችልም ግን ልምድ ያላችሁ ሰዎች ብታሳዩኝ ደስ ይለኛል ምናልባት ያገባችሁ በቤሌ ያገባችሁ ካላችሁ ሚስታችሁ እንዴት እንደምለስ ታውቃላችሁ ይሉ ይሞከር ያልበላ ራሱ ያነሰውን በጣም ነው የሚከብደው እግዚአብሔር አረ ምን አራ ጊዜ ይቱ ጋር በዚህ ነው ኦሪጂናል ስለሆነ ይከብዳል በጣም ይከብዳል አዎ በዚህ እንደዚህ እንደዚህ ወይ በኔ ልክ ነው እንዴ? አረ አረ ወፍራም ነኝ እንዴ? አይ ዮናታ እዚህ ጋር ማይዞኛል ከዚህ ረዘመኝ እንጂ በጣም ነው የሚያምርብሽ ወደፊት ወደፊት ያ እንዴ ነኝ አምራለሁ እዚህ ጋር ያዘኝሽ እንዴ እኔ ልጅና ነኝ እንደዚህ ማትበል እንደ ቤሎ እንዴ ነው እንደዚህ ተነስተ በትልቁ ግርግዳ ላይ ገጭ ነው ማረገው ብቻሽ ነው አሁንማ ችግር የለም ባልሽ እስካልኝ ስለብቻው ተነስተል ማለት ይችላል ምን ችግር ከልጄ ጋር ማ ልጅን ባመጣው ኖሮ ከልጄ ጋር ነበር የባል ጥያቄ የመጣልኝ ነው ብለሽ ነበር ግን ስለሱ ታውሪናለሽ ወደ በኋላ እስቲ ቁጭ በይስቲ አንዴም ጥሩ ጥያቄ ነው ያለው አዎ ባላገኘች አይ ሰው በጣም ያስቸገረኝ ነው ያለሽ ነውና እስቲ እንዶም ራሷ ተናገር ለኔ ለብቻዬ ነው ነገረች ሚስጥር ታወጣለህ እንዴ ተናገር ያ ምን ሚስጥር አለው እዚህ ሚስጥር እኮ ነው ሚስጥር አይደለም ሚስጥር አይደለም ምንም ሚስጥር አይደለም ሲጀመር እሺ ምንድነው አልገባኝም የባል ጥያቄ ቀረበልሽ አዎ ብዙዎች ይጠይቁኛል ምንድን ነው ስካይ ሲያዩ መቤት ትዳር ልታገኘ ነው እንዴ ትዳር አገኘች አረ ስማ እኔ አልፈልግም ይሁንት ማለት እኔ ልጅ እንዳሳድግን ያው አንድ ልጅነት ላይ ልጅ ማሳደግ ነው ፈልገው ባል ማግባት አልፈልግም ይጠይቁ መብታቸው ነው መጠየቅ እንዴ ነው የሚጠየቀው ኬት ነው የሚጠየቀው ግን ሲጠይቁ ታዲያ በስነ ስርዓት ግን ደስ ይለኛል አንዳንዱ ያው አሁን ተመክተው እኔ እንደዚህ አድርግልሻል ምናምን ይሉኛል አሃ ስልክሽ ላይ እየደወሉ ነው ስልኬ ላይ አሁን ስልኬ ሁሉም ሰው ስለሚያውቀው በስልኬ ይደውላል ቆይ ቆይ በደንብ ግልጽ እናደርገው ዩቲዩብ ላይ በጫነው የስልክ ቁጥርሽ መሰረት ከተለያዩ ሀገሮች ይደውሉልሻል አዎ በጣም ይደውሉልሽ ኬት ኬት ነው የባል ጥያቄ ቀረበልሽ አረ አገሩን አላውቅም እኔ እንዴ ግን ያው ከመቶ ሁለት ሰው ሶስት ሰው ሊሆን ይችላል ያ ሁሉም ሰው እንደዚህ ነው ያልኩኝ አይደለም ግን አንዳንዶች ልጁን አብረን እናሳድጋለን ብቻሽን ምን ቦታሽ የሚሉኝ አሉ። ይሄ ይችላል አገባቡ ነው ቆበታ ያቆበታ ያ አገባቡን ያወቀበት እሺ ሌላኛውስ አንዳንዶች ደግሞ በአብዛኛው ግን በቃ ሀብታሞች ናቸው መሰለኝ እኔ እንደዚህ ያረግልሻለሁ
በቃ እዛ ሀገራት ኖሪም ወደ ውጭ ወስደሻለሁ አንቺ ፍቃደኛ ከሆንሽ አግብቼሽ ከነ ልጅሽ ምናምን ይሉኛልና የሚሉት ቃላት ማለት እዚህ የማይወራ ቃላት ማለት ነው። ምንም ማውራትና ማውራት የማልፈልገው እኔ አሁን በአጠቃላይ እኔ አጠይቁኝ አይደለም ግን አላገባም። ልጄን እኔ በእንጀራ አባት አላሳድግም እኔ እናቱ አሳድጋለሁ እንደምንም ብዬ። አባትማ የእንጀራ አባት እኮ ስለተባለ ሁሉ ሰው መጥፎ አይደለም። ኧረ እኔ በእንጀራ አባት ነው ያደግኩት የእውነት። እኔ የአንድ ዓመት ያለው ነው አባት የሞተብኝ በእንጀራ አባት ነው ያደግኩት። ጥሩ ጎን አለው ግን ማለት ነው ሁሉም ሰው እንደዛ ነው እያልኩኝ አይደለም። አሁንም ከእናቴ ጋር ሲጣላ ማለት ነው የእንጀራ አባቴ ሁሌ ይሰድብኛል። እሷ ሲጣላ እኔንም አብሮ ልጁ ቦን እንደዛ ያደርጋል አያደርግም። ስለዚህ ሁሉም ሰው አንድ አይደለም፣ ቀና ሰዎችም አሉ። እኔ ግን ያንን አይቼ ስላደኩኝ አልፈልግም። ያው የሚጀነጅነኝ ደግሞ በስርዓት ተጀናጀ ነው እንደው ያልሆነ ቃላት አትናገሩ። ምን አይነት ነው በስርዓት መጀናጀን ማለት? በቃ አሁን ለምሳሌ ከየት እንደሚጀምር አላውቅም፣ ግን ለምሳሌ በአዘኔታ የሚጀነጅን አለ ቀስ በቀስ እያልክ አይዞሽ በርቺ እንደዛ እያለ ከዛም በኋላ ወደ መጀናጀን ማለት ምንድን ነው ግን? እወድሻለሁ ምናምን ነው እወድሻለሁ ያለ አለ። መጀናጀን ምንድን ነው? መጀናጀን ማለት ማውራት ነው ሌላ ነው። እየው ወሬ ነው አይደል? ስለዚህ ልዩነት የለውም። ለፍቅር ማስማማት እኮ ነው መጀናጀን። ከዛም በቃ ሳቅሽ ያምራል ምናምን እሱ መጀናጀን ሊሆን ይችላል። ሳቅሽ ያምራል በተለይ ይሄን ወድጄዋለሁ ምናምን ይሉ አሉ። እና እንደዚህ አይነት አጀናጀን ይቻላል። አንዳንዱ ደግሞ አንዳንዱ አለመስማት ነው ያወሩት፣ ያስጠላል። እግዚአብሔር እንደዚህ አታድርጉ፣ ጥሩ አይደለም እንደዚህ። በቃ ሰው ጥሩ ነገር እናስብ። ጥሩ ነገር እኛ ጥሩ ነገር ስናደርግ ራሳችንም መንፈሳችን ይረካል አይደለም። ያልሆነ ቦታ እንደዚህ አይነት ቦታ ጊዜያችን አራብስማማ። አንዳንዱማ ተውም ማውራቱ አያስፈልግም። ግን ጥሩ ሰው እንዲገጥምሽ አትፈልጊም አንቺ? እኔ አላውቅም። እኔ መብራን ወላዲተ አምላክ እሷ ታውቃለች። እኔ የማውቀው ነገር የለም። እኔ በራሴ ማለት ነው ልጄን አሳድጌ ማስተማር ነው የምፈልገው። እኔ በራሴ ልጅ አሳድጎ ማስተማር ማለት እኮ አሁን እኛ እናቶቻችን እስካሁን ያው ልጅ አሳድጋሉ አይደል? ያ ማለት አንቺ ከዚህ በኋላ አላገባም ማለት ነው? በአጠቃላይ ሀሳቡ ይዝ ላረጅ ይችላል፣ ግን ልጁ ቢያንስ 10 አመት ምናምን 10 አመት እስከሚሆነው ድረስ ራስን እስከሚያውቅ እኔ ማግባት አልፈልግም። ግን እስከዛ ካረጀው አረጀው ነው እንግዲህ። ሌላ ልጅ መውለድ አስፈልግም እንዴ? ፈልጋ እሱማ ፈልጋለሁ። ደግሞ ያው እኔ አላቅም፣ ብቻ አሁን ላይ የሚታየኝ ነው። እኔ ገብቷል። ከፍ ሳይ ልጄ በቃ እኔ ባሌ እኔ ጋር ሲጣላ ልጄን ቢናገርብኝ ገብቷል። ግን ከአንድ አባት ከአንድ እናት ከሆነ አንተ ልጅን እንደፈለግክ ብታደርገው ምንም ችግር የለውም፣ ምንም ቅያሜ አይመጣም። ለምን መሰለህ? የራስህ ልጅ ነው እንደፈለግ። ግን የሰው አባት ወይም የሰው እናት የሆነ ነገር ስትናገረው እንትን ይላል ልጅን ብሎ ይከፋል። እኔ ደግሞ ልጅን እንጃ፣ እኔ እንደዛ ነው። ግን ያው ከሚደወሉልሽ የሆኑ ነገሮችን መረጥ መረጥ ማድረግ ነው እንጂ የሚያዋጣው አላገባም ብሎ መሸሹ አያዋጣሽ። እንግዲህ እግዚአብሔር ያውቃል። ለማንኛውም እኔ አላውቅም የዛሬን እኔ አሁን ላይ ያለውን ግን እውነት ለመናገር አሪፍ ጀንጃኝ አልገጠመሽም? ጥሩ ሲያወራ እንደው ልብሽን ሳብ ያደረገው ሰው የለም እስካሁን? ኧረ የለም። እኔ እንጃ የለም። ብዙም አላወራም እንደዚህ። በቃ ሌላ ነገር ስጠይቁ ቶሎ ዘጋለሁ። እኔ እኮ አንቺን ለማግባት ምናምን ሲሉ ሰው እንዴት እንደዚህ ያስባል? አሁን ላይ ብዬ ቶሎ ስለምዘጋ ስለማወራ አላወራም። እና አሪፍ ጀንጃኝም አላጋጠመኝም። በቃ ደህና ጀንጃኝ የለም። ደግሞ ሀብታምም ስለሆንሽ ሊሆን ይችላል እኮ አንዳንዶቹ። ገንዘብሽን ብለው ይሆን ሀብትሽን? እኔ እንደዛ ብለው አይመስለኝም። ለምን መሰለህ? ከውጭ ሀገር ነው የሚደውሉትና እንደዚህ እኔ ይህናለኝ የሚል ሰው ያለብን ግን እንደዚህ ይህ እንገዛልሻለሁ እናደርግልሻለሁ ይሉኛል በአብዛኞቹ። እዚህ ሀገር ቢወስዱኝ ደስ ይለኛል። እኔ ቢወስዱኝ ብሰራ የተሻለ ነገር ውጭ ሀገር ይወስደኝ እኔም ደስ ይለኛል። እኔም ደስ ይለኛል ለእናቴ ለልጄ ለ ግን ፕሮዲሰሩን አገናኝን ብለው የሚደውሉ ሴቶች የሉ? ፕሮዲሰሩ ለምንድን ነው ማትወጣ ብለዋል። አንተ ሁሌ ሰብስክራይብ ማለት ብቻ ነው። እኔ ደግሞ ትዳር በጣም እንደምፈልግ አስረጅልኝ። በና አንተ ራስ ወጥተ መናገር ትችላለህ። ለምን ብዬ እንዴ አንተ ማየት ስለሚፈልጉ ስንም ማየት ይፈልጋል። ስለዚህ በተለየ ሁኔታ ፕሮዲሰሩን ልናቀርበው እንችላለን። በስጦታ እቃ ጠቅልለንም ቢሆን እዚች ጋር ቴብሏል። እሺ እናቀርበዋለን። አዎ አይደለ? አንድ ኮሜንት የተላከ ነበረ። በጣም ብዙ ኮሜንቶች ስለ አንቺ ይመጣሉ። ከነዛ መካከል ኢትዮጵያ አዲስ አበባ የሚል
ዩቲዩብ ገጽ ያለው ሰው እመቤት ፌመስ ሞኒሽን ሲያይ የኔ ሀብት አባት ታገብኛለሽ የሚለውን ዘፈን አልጋበዘሽም ወይ ንገሪኝ በማርያም አረ በማርያም ያስፈልግም እንዴ የኔ ሀብት አባት በቀውላ አንዱ ለቀን ደውላል እንትን የሚለው ታገብኛለሽ የሚለው ዘፈን ወንዲማክ አ እሱን አልጋበዘሽም ወይ ነው አረ እኛ እንነጋገርማ ሲጀመር አንፈላለን ከዚህዋ ያልፈልግም በበኩሌ በስላሴ ኡይ አንዱ ለቴ ደወለልኝ አለ እና አላነሰውም አንድ ቀን ጓደኛን ስተው ልጁን በጣም ጨካኝ ሰው ነው በነገራችን ላይ ልጁ እግዚአብሔርን ነው ማለት አባባ ሄሎ አባባ ብላ ሰጠው ስልኩ ልጁ እንግዲህ አንድ አመት ከሶስት ወር ነው አሁን አባባ ሲል ጆሮ ላይ ዘጋበት አለች ጓደኛዬ እኔ የለውም እኔ ሲጀመር አላነሰም ከዛ ማታ በእኔ ደወለ ስልኩን ሁሉ አጥፍቼዋለሁ ከዛን እየሱ ስልክ መሆኑን አላወኩም እግዚአብሔር በሚያውቀው ማለት ሄሎ ማልበል ምናምን ስል ማልበል ትያለሽ እንዴ አለኝ ዘና ብሎ ማለት ነው አሁን ማልበል አላወኩም ስል ዳግም የቢቢ አባት ሳለ አረባከው አልኩና እዛው ላይ ይቺን ቃል ብቻ ብዬ ዘጋሁት ከዛ ስልኩን አጠፋሁት አሁን እየደወለልኝ አይደለም ስልኩ እንዳይሰራ አድርጋለሁ ከዛው ጫንኩ እኛ እንገናኝም ማለት ነው እኔ ማልፈልግም ረብስማ እምል እኔ እንጃ እኔ አልፈልግም በበኩሌ የፈለገ ቢልም ሰው የፈለገ ሊጠላኝ ይችላል እኔ ልጁ ሲያድግ እውነቱን ነግራለሁ ልጅ በጣም ይደግልኝ ይሆን ልጅ ስማም ደስ ነው የሚለኝ እሱ ሲያድግ እውነቱን ነግራለሁ ሲያድግ እኔ አልከለክለውም አትሂድ አይደለም ሂድ ይችላል ግን እኔ ከመጀመሪያው ጀምሬ እኔ እንዴት እንዳረኩትና እሱ ምን እንዳለኝ እናገራለሁ ከዛም በኋላ እንጂ ከስባው ስማ ጭራሽ አብሬ የረብስላስ ወንድ ቢያልቅ ራሱ ሴት እኔ ብቻ ቆሜ ብቀር በፍጹም አላደርገውም ይቅርታ ማድረግ እኮ ያለ ነው አጥፍቻለሁ ብሎ ቢመጣስ እግዚአብሔር ማይቀየመኝ እንደዚህ አይቀየመኝም ብዬ አምናለሁ አይቀየመኝም አምላኬ አይቀየመኝም የእውነት አባባ ነው የሚልሽ ልጅሽ አባብዬ አባባ አባቴ ነው የሚለኝ እማዬ አንድ ቀን አይለኝ ለምን እንደማይለኝ ያናድደኛል ራሱ ደሜን ነው የሚያፈለው እንደዚህ ጌታ አምጥቶ ነበር ከተወለደ ጀምሮ አንድ ቀን ማማ ብሎኝ ያውቃል አፍ መጀመሪያ ሲፈታ ዋዋ አለኝ ከዛም በኋላ አባባ ነው የሚለኝ አባቴ ቀን አንድ ቀን አሰማለሁ ሪከርድ አድርጌ ማርያም አባዬ ስታይኝ ወንድ መስላል እንደ ቤቢ ላለው እና ቅር ይለኛል እንደዛ ስለሚለኝ ቅር አባታ አምጪ ይያለሽ እኮ ነው ስለዚህ አሁን ከሚደውሉልሽ ሰዎች ማለት ብትመርጪ ጥሩ ነው ላንቺም ቢሆን ብቻ ከመሆን አይሻልም እንዴ ምን ጥያቄ አለው እኔ ብቻኝነት ሰልችቶኛል በዚህ አጋጣሚ ምን አለ አረ አንተ ራስህ ልጅነትናል አረ በስመ አብ እሺ ለተመልካቾች መልእክት አለሽ እንግዲህ ባለም ሰሞን ስለሆነ ምጥዩ ካለ እናን ደስናበት ከዛ ፎቶ እናነሳታለን አለ በደል እሺ ለተመልካቾች ምነው በየትኛውም ሀገር ያሉት እንዳይከፋችሁ ዘና በሉ አይዟችሁ እኛን ፕሮግራም እያያችሁ ሰብስክራይብ ማድረግ ትችላላችሁ ጉንፋራማ ሳቄ ትንሽ ቀረስ ብያለሁና አዛችሁ ሽኛልላችሁ እንዳትከፍሉ ማለት ነው እና መልካም ባል እንዲሆንላችሁ ባሉበት በየትኛውም ሀገር ያሉት ጓደኞቻችን ወገኖቻችን አድናቂዎቻችን ሰብስክራይብ አድርጉ እሺ ሰብስክራይብ ላይክ ኮሜንት ሼር ሰብስክራይብ በማድረግ ዘና ፈታ በሉ አብዱኪ አንስቲ በ ቤት ለሌሉት ለራቁት ባካ አቸው ማለት መልካም ማግበው ንገሩኝ እስኪ ያጨበጨኩ ነው ቤት ለሌሉት ለራቁት ባካ በያሉ ቤት መልካም አመት ባል ተቀበሉ በነገራችን ላይ ቤት ተገዝቶልሻል እንኳን ደስ አለሽ ብላችሁኛል ግን በህልማችሁ ወይም በእውነት አላቅም በእውነት አስቦልሽ ይሆናል እግዚአብሔር ያርግልኝ ያፋችሁን ወደውን ያድርግልኝና በዚህ አጋጣሚ ጸልዩልኝ ቤት ለማድረግ ቤት ደስሻል ይተብለኝ አው እንኳን ደስ አለሽ ምናምን ብለውኝ ደውሎልኝ እንዴ ያርክኝና እኔ ራሴ ያለበት አስቦላችሁ እንዴ ያለበትን ቤት አግኝት እዛው ነኝ እዛው ነኝ ታይቼው በልሜ ቢየ ግን ቀን ነው እግዚአብሔር ደውሎ ቀን ማታ 12 ሰዓት ወይ 1 ሰዓት አከብ ከዛ አራልተኛው እኔ በሆነ ነው ምናምን አልኩኝ በልሜ መስለኝና አጋጣሚ እንግዲህ እመብራንዬ ወላዲት አምላክ ታደርጋለች ደሞ ምንም ጥርጣሬ የለኝም መልካም ምኞት ነው እና ምን ለማለት ነው አይዟችሁ እንዳትከፉሽ ባል ሲደርስ ዘና በሉ ባላችሁበት ተደሰቱ
እግዚአብሔር አምላክ ለሀገራችን ያብቃችሁ። አሁን ለምንወዳቸው ፍቅራችንን ሳንገልጽላቸው ያስቀየምናቸው ይቅርታን ሳንጠይቃቸው መልካም ላደረጉልን በህይወታችን መልካም ላደረጉልን ቀናሶች ሳናመሰግናቸው ይቺ ቀን አትለፍ ፍጹም አስፈልም። እመቤት ካሳ ይሄው አለው አራለው ነኝ የለም ነው እርሻለሁ ይሄ ነው አንተና ትንሽ ልጅ አንተ